የተከበራችሁ ተመልካቾቻችን እንደምን አላችሁ? ልዩ ዝግጅታችን ተጀምሯል። በዛሬው ፕሮግራማችን ስለ አብሮነት እናነሳለን። አብሮነት በሰው ልጆች ማህበራዊ መስተጋብር ውስጥ እንግዲህ ከፍተኛው ሚና ከሚይዙ መርሆች መካከል አንዱ ነው። እኛም ዛሬ አዳማ ከተማ ውስጥ ተገኝተናል። አዳማ ከተማ ዞር ዞር እያለን የብሔር ብሔረሰቦች አንድነት፣ የህዝቦች አብሮነትስ ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ ከኛ ጋር ይሁን። ስሜ ገብረ እግዚአብሔር ኪዳኔ ይባላል። በመሰረቱ አብሮነት ከ45 ዓመት በላይ ነው ያለሁት። ስለዚህ ከብሔር ብሔረሰቦች ጋር ያለው አብሮነት እጅግ በጣም የሚያስደንቅ ነው። በተለይ አዳማ እጅግ በጣም ሁላችንም ብሔር ብሔረሰቦች ተረዳርተን ተጋግዘን ተፋቅረን ተጋብተን ተዋልደን ያለ ነው። ስለዚህ እዚህ ከተማ ውስጥ አንድም በተናጠል ወይም በገለልተኛ የሚኖር አካል የለም። እዚህ ከተማ ውስጥ በተለይ የኦሮሚያ ክልላዊ መንግስት የብሔር ብሔረሰቦችን ምንነትና ማንነት አቃፊ ሆኖ ሁላችንም እንደየአቅማችን እንደየችሎታችን ስራ እየሰጠ እኔ አሁን የመንግስት ሰራተኛ ነኝ። አዳማ ከተማ ገቢዎች ቢሮ የመንግስት ሰራተኛ ነኝ፣ ኦሮሚያ ክልላዊ መንግስት። ነገር ግን በአንዳንድ አቅጣጫዎች የኦሮሚያ ክልላዊ መንግስት አያቅፍም አቃፊ አይደለም ይላሉ። ውሸታቸው ነው። ሌላ ነገር ካልሆነ በስተቀርና ለሌላ ጉዳይ ካልሆነ በስተቀር ኦሮሚያ ህብረ ብሔራዊ አንድነትን ብሔርን ብሔረሰቦችን ብሔርን አቅፎ የሚኖር በደንብ አድርገን እዚህ በልማቱ በሰላሙ በጸጥታው በፓርቲ አባልነቱ በሙኑ በደንብ አድርገን ተስማምተን ያለ ነው። እዚህ ከተማ ውስጥ ለሰላም ያለው ጠቀሜታ እጅግ በጣም ወሳኝ ነው። ምንም 2 ዓመት ውጊያ ተካሂዶ መርፌ ቀዳዳ የሸፈነ የለም። የሰዎችን ህይወት ከመቅጠፍ በስተቀር የህፃናቶችን የሰውን ህይወት የሰውን ንብረት የሰውን ሀብት ከማውደም በስተቀር ስለዚህ ሰላም ወሳኝነት አለው። ሰላም ከሌለ ምንም ነገር የለም። ሰላም ካለ ግን ሁሉም ነገር አለ። ከብሔር ብሔረሰቦች ጋር እና ከጉርብትና ጋር ያለው ተከባብረን ተጋግዘን ተረዳድተን በዓል በመጣ ቁጥር ይሄ የገሌ ቤት ነው፣ ይሄ እስላም ነው፣ ይሄ ክርስቲያን ነው ሳይባል አንድ ላይ ሆነን ተጋግዘን ተባብረን የምንኖረው ስለዚህ ከጎረቤቶች ጋር እጅግ በጣም ክብር ነው። በጣም በሚያስደንቅ ሁኔታ ክብር ሰጥተውን ተከብረን ነው የምንኖረው። ስሜ በያን አብዱሪ ይባላል። ቢያንስ 40 ዓመት እኖራለሁ። አብሮነት አብሮ መኖር ትልቅ ሀብት ነው፣ ትልቅ ልማት ነው። ሰው አብሮ ከኖረ ሰላም አለ፣ አብሮ ካለ ልማት አለ፣ አብሮ ካለ አንድነት አለ። አብሮ መኖር የሚያወዳድር ሀብት አለ ብዬ አልገምትም። አዳማ ትንሿ ኢትዮጵያ ተብላ ብትጠራ የምታሳፍርበት ነገር አይደለም ማለት ነው። ማንም ብሔርና ብሔረሰብ በሚችለው ቋንቋ በሚሰራው ስራ በአቅሙ እንደ አቅሙ ሀብታሙ እንደ ሀብታምነቱ ድሃ እንደ ድህነቱ የብሔር ቋንቋ ብሔረሰቡ ቋንቋ መብት ተጠብቆለት ሁሉም እኩል ተቻችሎ የሚኖሩበት ከተማ ነው አዳማ ማለት ነው። ከዚህ ውስጥ ጥቅሙ ምንድን ነው? የሰላም አንድነት አብሮ መኖሩ ፍቅር ካለ ሰላም አለ፣ ልማት አለ፣ መከባበር አለ፣ መደማመጥ አለ፣ ብዙ ጥቅም አለ ማለት ነው። ሰላም ይሄን ይመስላል። አብሮ መኖር ደግሞ ይሄን ይወልዳል ማለት ነው። አብሮ መኖሩ ይሄን የሚወልደው ሰላም የሚወልደው አብሮ መኖሩ ነው። ልማቱ የሚወልደው አብሮ መኖሩ ነው። ፍቅር የሚያመጣው አብሮ መኖሩ ነው። አብሮ ይሄን መኖር ከሌለ ይሄ ሁሉ የለም ማለት ነው። አብሮ መኖር ተከባብሮ ብሔርና ብሔረሰብ በእኩልነት ተደማምጦ ተከባብሮ መኖር ይሄን ሰላምን፣ ፍቅርን፣ ልማትን ያመጣል ማለት ነው። እኔ ወይዘሮ ሲሳይ ዘርጋው እባላለሁ። እዚሁ አዳማ ከተማ ኗሪ ነኝ። ልዩነት የለንም እኛ ሌላ በዓል እንኳን በሆነ ጊዜ የክርስቲያንም የእስላምም አንድ ላይ ነው እንትን የምንለው የምንመገበው። ለእስላም ለብቻ እንሰራለን፣ ለክርስቲያን ለብቻ እንሰራለን። እንታይ ሌላ ስጋ እንኳን ከሆነ የእስላም ስጋ እኛ እንሰራለን፣ ክርስቲያኖች ኦርቶዶክሶች። አሁን አንድ ከበፊትም ጀምሮ እንደ አዳማ ከሆነ ምንም ልዩነት የለንም። ብሔር ብሔረሰቦች የምትይም ደግሞ ምንም እኛ አብረን አንዱ ሰርግ ሲደግስ
ስላሙ ሳቲ ወሮሞ ሳቲ ጉራጌም ሳቲ አብረነን እና የብሄር ብሄረሰቦች መሰባሰቢያ ቀበሌ ነው እና ይገርማል በጣም የሚገርም የልጆች አስተዳደግ አንዱ ልጅ አንዱ ቀጥቶ አንድ ላይ መክረን ምን ብለን እንትንም ማህበራዊ ንቦዋችንም አንድ ላይ በቁጠባ ብቲ በድር ብቲ በባልትና ብቲ እና በሴቶች ማህበር በቀበሌ ምናምን አንድ ላይ ነን ያለነው እና ምንም ልዩነት የለንም እኛ ልዩነት የለንም ምንም ነገር አሁንም ቢሆን በፊትም ቢሆን እና አሁን ሌላ አካባቢ የምንሰማው ልጆቻችን እንኳን እንዳይቀበሉ ብዙ ነገሮችን እየሰበሰብን ምክር እንሰጣቸዋለን አንድ ነገር የለም እንዳዳማ መናገር ይችላልው እኔ በተለያየ አካባቢ ዘመዶቻችን ጋር በምንል ጊዜ ምንም ነገር ሲከሰትም ሰምተን አናቀም ሲያረጉም ሰምተን አናቀም ወጣቱን ማስተማር የኔ ሁለት ልጆች ካሉኝ ሁለቱ ልጆቼን ከመከርኩ የጎረቤቶችን ልጆች ከመከርኩ ጊዜ ኖሮኝ ሁላችንም ከተመካከር ምንም ችግር የለው እና ከዛ የበለጠ ነው አሁን ያለ ነው በስራ ላይ ነን በማህበር ተደራጅተን ነው በየቦታው የሆነ ነገር እየተከፈተ የዶሮ እርባታ የከብቶች እርባታ የወጣቶች ስራ ማጎልበቻ ቦታ እየተከፈተ ስለሆነ በጣም ተሻሽሏል ብዬ ነው እንትን የምለው ሰርግ ቢኖርብን ለቅሶ ቢኖርብን ሁሉ ነገር አንድ ላይ ነን በቃ እንደዚህ የተጣመርን ነን አሁን እኔ እዚህ ቀጠና አራት ከሆንኩኝ ቀጠና ሁለት ያለው ስለ በያን ቤት እኔ ያውቃለሁ ስለ እሱ ቤት እሱ ያውቃል እኔ ያውቃለሁ አንድ ችግር ሲደርስብኝ ይመጣል ቶሎ ብሎ የሚደርስልኝ እነሱ ናቸው እና ሁላችንም እንደዛ ነን እከሌ የት ነው ለቅሶ ያለው ተባብለን ተሰባስበን ነው የምንሄደው እና እከሌ ቸግሮታል ከተባለ ተዋጥቶ ያን ሰው ለማሳደግ እንትን እያልን ነው የምናኖረው እና በጣም ደስ የሚል ነው አዳማ ስሜ ወንደሰና ይል ይባላል የተወለድኩትም ያደግኩትም እዚሁ አዳማ ነው እና አዳማ በጣም አሉ ከሀገራችን ኢትዮጵያዊነት ያለበት እዚህ አዳማ ላይ ነው መገለጽም የሚችለው ኢትዮጵያዊነት ተከባብሮም ተፋቅሮም የሚኖረው እዚች ሀገር ላይ ነው የተለያየ ብሔር ብሔረሰብ ነው ያለው ክልል ኦሮሚያ ነው ግን ሁሉንም ታቅፎ በየእንትን ተከባብሮ የሚኖርበት የህብረተሰብ ችግር የለም ህብረተሰቡ ድሮም ወደፊትም አሁንም ተቻችሎና ተፈቃቅሮ ነው የሚኖረው የህብረተሰብ ችግር እንዳልኩሽ የለም ለምሳሌ አሁን ካለፉት ስናነሳው ለምሳሌ ኮሮና ወቅት ህዝቡ ምን ያህል ተቻችሎ ህዝቡ ምን ያህል ተፈቃቅሮ ተረዳርቶ ለተቸገረ እየተረዳዳ በተለያየ ነገር እያዋጣ ምን እንደተደረገ አገር የሚያቀው ነው ብዙ ነገሮችም ተደርገዋል እና የአብሮነት ሁኔታው እዚህ በጣም አሪፍ ነው ኢትዮጵያዊነትን የምትለኪው አንድ አካል ብቻ የሚኖርባት ቦታ ላይ አይደለም ኢትዮጵያዊነትን የምትለኪው እኮ ብዙ ሰዎችን አቅፎ የሚኖርባት ከተማና ክልል ላይ ነው ኢትዮጵያዊነትንና አብሮነትን ልትገልጽ በደንብ በትክክለኛው ሊገለጽ የሚችለው ስለዚህ ሌሎችም ተምሳሌት እንዲሆኑ በዚህ ገጠመኝ እመክራለሁ ስሜ ጆኒል ማይ ይባላል ለምኖረው በዳቶ ወረዳ አዳማ ከተማ ነው ተወልጄ የሚያደኩት እዚሁ አዳማ ከተማ ውስጥ ነው አዳማ ከተማ ማለት የብሔር ብሔረሰቦች መገለጫ ዋና ሲባል አዳማ ከተማ ነች ብዬ አምናለሁ ለምን ከዚህ አሁን ከመጣንበት ከለውጡ በኋላ የመጡ ችግሮች አዳማ ውስጥ ተከስተው ምን ብለው አያውቁም በተወሰነች ጊዜ ነበረች የሆነች መገጫቀጭ ከዛ በኋላ ግን ህዝቡ ብሔር ብሔረሰቦች በእኩልነት በመተሳሰብ በመከባበር የሚኖሩባት ከተማ ነች የብሔር ብሔረሰቦች መገለጫ የንግድ ማዕከል ነች ሁሉም ብሔር ብሔረሰቦች እኩል ነግደው አትርፈው ተገበያይተው በእኩልነት የሚኖሩባት ህዝቡም ደግሞ ላለው መንግስትም ሆነ ላለው መስተዳደር ተገዥ ሆኖ ሰላሙ የጸጥታ ኃይል አይደለም አሁን አዳማ ከተማን እያስተዳደረ ያለ ህዝቡ ራሱ የሰላሙ ባለቤት ሆኖ የሰላሙ ባለድርሻ ሆኖ ህዝቡ ነው ሰላሙን እየጠበቀ ያለው የብሔር ብሔረሰቦች መገለጫ ብቲ አሁን እጂ አዳማ ከተማ ላይ አራዳም ይባላል በዳቱ ወረዳ ውስጥ መስተዳደር ነው ያለው የሌለ ብሔር ብሔረሰብ በንግድ ቦታ ላይ በተለያየ ማይክሮዎች ላይ እነዚህ ብሔር ብሔረሰቦች ታገኛለች አንድም ተበደልኩ እንትን የሚል የለም ተቻችሎ የሚኖሩባት የሰላም አምባሳደር ነው የምንላት እኛ መርሃዊ ታደሰ በእኛ በኩል ማለት እሷ አማራ ነች እኔ ትግሬ ነኝ እሷ ሙስሊም ነች እኔ ክርስቲያን ነኝ ግን ያ ነገር የእኛን ጓደኝነት አልገደበውም እንደውም ሞር በጣም የእሷን እምነት አክብሬ እሷም የኔን አክብራ
أنا سلاس وانداي درس بات الله رلا بزوجة كر يستوش أو أسامي تكرسي أسالف تسالمي بلاي منا منو لا بتأمنين جبشة يوم أنا كرس نالف منا من بيت كرسان وكرس نير منا من قبريل كم أنت تسالمين بني أسا وش مسالم منا لب منا من لا تلونينا قوم بدن تسالم أس جرس منا من يدالنا بزوجة زي ما رأب هولة تجمع كيرلونا كر بنا منا كرال تشلم يا مرينا منا كش بيت هلا نيم نور بس كن بزوجة زي منا سالف هو كن عند داينا أنا بيت كون أنا بيت نام نيرو سابي كون سابي بيت سوو تاچن سوامي تلا هي ليلا كرنا مينور يعني ميلا كرنا مينور نعكر كن بس كن كيتوا هو كارو استوا كنا شو ناتي منام بكا دوا استارا كن الله يستكاك ليلا شو لف كراش ويج أمر لاش تلا ناتو ليدوا تارا كن ناتي شنا بكا هو لون نعكر بس يلا قاد دين نت مالس يتي نياو هني ثام منام نعكر ديكا دبو ميشن نعكر أي دلنا زيكا نيا سلا بيرا نوارم ويم دمو سلا هايمان خان نوارم سلا بكا سلا هو لون نعكر الله مستاچن يلا لون نعكر سو ناتل كن دهونا منام نو كابو شالا ስለዚህ ፍቅራችን ይበልጣል በሁሉም ነገር አንድነት ሲኖር መተሳሰብ ሲኖር የትኛውም ሁኔታ ለገደብ አለው ብለሽ ወይም ደግሞ የትኛውም ነገር እኛን ይገልጻልና አናስብ ማለት ሁሉም ኢትዮጵያዊ ሊሰማው ሊገነዘበው እቻለም ቀሪ ነች ገብቶሻል ስለዚህ እኛ ተወደን ብና ደስ ይለኛል ስለዚህ እንትን የምትለው ነገር አለ የሆነ ብዙ ጊዜ በተደጋጋሚ አንድ ሰው ጋር ስትውይ የምትማሪው ነገር አይደለ እኔ ብዙ ጊዜ والله ይላለሁ ثم ወል ስለምን ሁሌ ስትምል ራስ والله ትላለሽ ምናምን ነገርና እስጎን ላሎኒ ራስ በጣም ይለምድ እንትን ይልብኝና ይሆን አረ የሷ ምትለው ነገር አክተኔ ማደርገው ነገር ይሆን አደርጋለን ገብቶሻል እኔ እሷ ቤት ሆናው መስገጃ አይደለ ገብቶሻል ሰግዳለሁ ምናምን ነገር ስንበላ ምናምን ነገር ሁሉ ነገራችን ምሽ አሁን ትላንት መሳብረን እየበላን ነበር የሙስሊም ምግብ እኔ መጥቶልኝ ተቀርቦልኛል ከዛ ለሷ ደግሞ የክርስቲያን ምግብ ስጋ ተገዝቶ መጥቶ ሰርተው ጎን ለጎን ሆነን በልተናል ወጣችን እና በቃ ምንም ነገር እኔ እንጃ የመረይ ነው ለመግለጽ ራስዎ አልችልም ስሜቴ የሆነ ነው ማለት ሰው በመሆናችሁ ተዋደዱ በቃ ሌላው ነገር ሁሉ እዚህ ምድር ላይ ትርፍ ነው ብዬ ነው የማስበው ስለዚህ ዋናው ፍቅር ነው በቃ ዋናው ፍቅር ነው እንጂ ዘር ቀለም ምናምን ሃይማኖት ማለት እኛ ሊገድበን አይገባም ሊያጣላን ሊያፋጀን አይገባም ብዬ አስባለሁ ስለዚህ ፍቅራችን ይበልጣል ነው የምለው እኔ ለሁላችንና ፍቅራችን እስከ መጨረሻ ያደርገልን ያ ረብ ፍቅራችሁን ያብዛላችሁ በጣም አመሰግናለሁ ተመልካቾቻችን አዳማ ውስጥ የምናደርገው ቆይታችን አሁንም እንደቀጠለ ነው ያለው ስለ አብሮነት እያወራን ነው ከተለያየ ህብረተሰብ ክፍሎች ጋር አብሮነትን እያነሳን ስለ አብሮነት እየተጫወትን ነው የምንገኘው አሁንም ቆይታችን እንደቀጠለ ነው ያለው አብሮነታችሁ ከኛ ጋር ይሁን አብራችሁን ቆዩ ስሜም መቤት ነጋሽ ይባላል አብሮነት መኖር በእውነት እንደ ጊዜና እንደ ሁኔታዎቹ ሳይሆን አብሮነት መኖር እጅግ በጣም በፍቅር ነው የሚኖረው ሰው ያገኘውን ተካፍሎ ያጣውን ተረዳድተን አብሮነታችን ዛሬም እንደ በፊቱ ነው የምንኖረው እና እግዚአብሔር ይመስገን አብሮነት በጣም ማንንም ያለያየውም የለም አንድ ሆነን ነው የምንኖረው ሁሉም በፍቅር ነው ተቻችሎ ነው የሚኖረው ማንንም ማንንም አይገፋም ማንንም ማንንም ሲቸገር ዝም ብሎ የሚያልፍም የለም የአዳማ ህዝብ የሚያስደስትሽ ነገር ማንንም ተቸግሮ አይደለም ጎረቤትሽ ቀርቶ ከሌላ አካባቢ መጥቶ መንገድ ላይ ችግረኛ ሲያይ የታክሲውን ባይኖረው የታክሲውን አውጥቶ ይሰጣል እንጂ ማንንም ዝም ብሎ የሚያልፍ የለም ብሄር አይለይም አንድ ሆኖ ነው ብሄሩ የሚኖረው አብሮነት መኖር ከምንም በላይ ከምንም በላይ አብሮነት መኖር ለሰላም ፍቅር ነው ፍቅር ነው ለምን መሰለሽ ይሄ ፍቅር ነው የምልሽ አብሮነት መኖራችንን እኔ ያንን ካልገፋው ጎረቤቴን እኮ ለኔ ጣላታ አመጣ እኔ ያንኛውን ካልገፋሁ ለማንም ግን በፍቅር ከሆነ የመጣውን ጣላት ከመለሽ ማንም በመሃል አይገባ ስለዚህ እኛን ለጣላት ክፍተት ምን ሰጣው እኛንን የጣላትን በር ምን ዘጋው ትልቁ ነገር ይሄ ነው ዋናው በፍቅር በሰላም በመቻቻል ከኖርን ማንንም አልፎ ለጥላቻና ለእንትና አንቺ በር እኮ ካልከፈትሽ ማንንም አንቺን ገፍቶ አይገባም ትላንትና ማብረን እንደኖር ዛሬም አብረን መኖር አለብን በቃ ማንኛውም ክፋት ማሰብ ለራስ እንጂ የሚጎዳው ለማንንም አይጎዳም መጀመሪያ ክፋት ሳስብ ራሴ ተጎድቼ ነው ወደ ሌላው የሚያልፈው ስለዚህ ይሄን መልካምነት
ይሄን መልካምነት ማንንም አይወሰድብን እንደ ቀድሞ እንደ አባቶቻችን እንደ ጥንቱ አብረን ነው መኖር ያለብን ማንንም ተቻችሎ በቃ ስለዚህ መገፋፋቱ ይቅርና ፍቅር አንድ ሰላም ነው ስለዚህ መገፋፋት የለብንም እርስ በርስ መናናቅ የለብንም ተቻችለን አብረን ነው መኖር ያለብን የትላንት አባቶቻችንን ያሳለፉትን ህይወት ለማሳለፍ ማንንም ቢሆን ራሳችንን ሁሉን ነገር ምንቻቻለው ስለዚህ ግድ ነው መቻቻል ያለብን በሙስሊሙ አላህን ያመሰግን በክርስቲያኑ እግዚአብሔርን ያመሰግን በፍቅርና በሰላም ተቻችለን ከኖር እግዚአብሔር ማህሪ አምላክ ነው ነገሮቹን ሁሉ ይለውጣል በመድር ላይ መካብደታ ቢዛ በባህልም በምንም አንድነት ነው እኛ እንደምናቀው ስለዚህ እነሱ ከየት ነው የመጡት እናም ሳንል በአንድነት በፍቅር በመቻቻል አንዱ ለመታወቅ ብቻ ነው እንጂ ብሔራችን ምንም ተያያቀው ለሌላ ነገር ሳይሆን እንዲሁ በቃ ተዋደን አብረን ለመታወቅ ብቻ ነው እንጂ ባህልም ሲኖር ምናምን እንሄዳለን እሷም ትመጣለች እንደዛ ነው እንትን እዛ ስላችሁ ምትሮሩ አባባችሁ ለም እንደዛ ነው አንዱ ነው ስጀመር ደግሞ እኛ ትምህርት ቤታችን ብዙ ብሔርና ብሔረሰቦች አሉት እንደዛው ነው ሁሉም በቃ ምንም ሁሉም ነገር አለ ማለት ይችላልሽ የብሔር ወርሰ ኢትዮጵያ ውስጥ ያሉት ሁሉ አሉ ማለት ይችላልሽ ተቻችለን እንኖር ነው አዳማ ከተማ ላይ ጥሩ ህዝብ ነው በጣም በፍቅር የሚኖር ፍቅር ነች አዳማ በጣም ቆንጆ ከተማ ነች በሌላ ቦታ ያው አንዳንድ ነገር እንዱን ሰማለን ያን ምን ሰማውን ነገር ደሞ በዛው እንዲያስቀርልን ሁሉም ጸሎት እያደረገ ስራውን እየሰራ የሚገኝ ህዝብ ነው እንጂ ሌላ ነገር ምንም የለም ሁሉም አሁን አንድ የሆነ ጀኔ በአካባቢ የሆነ ችግር ቢደርስ ኦሮሞም ይሁን አማራም ይሁን ጉራጌም ይሁን ሁሉም የራሱ የሆነ ተሳትፎ አለው በዛ በተሳትፎ መሰረት ይጠየቃል ያን ተሳትፎ ያደርጋል እንግዳም ደራሽ ቢሆን ያን እንግዳ ደራሽ ማንንም ተይትም ይምጣ ሁሉም ተረዳርቶ ያን እንግዳ በህይወትም እንዳጋጣሚ ለቅብና መጥቶ ቢያርፍ በጋራ የሚሸኝበት ከተማ ነች በጋራ ቢቀመጥ አብሮ አስተዛዝኖ ነው ቢያዘን አብሮ አስተዛዝኖ ነው ቢደሰት አብሮ ተደስቶ ነው በቃ በጣም ደስ የሚል ከተማ ነች የሚጠቅመን ያቺ አንድነታችን ያቺ በአንድነት መረዳዳታችን ድግስ ቢሆን ሀዘን ቢሆን በአንድነት መረዳዳታችን የሚጠቅመን እንጂ ይሄ እንደዚህ አይነት ነገር አይጠቅምም በፊት በሩቅም እየሰማ ነው ያለ ነገር ነው ያ በሩቅም እንሰማው ነገር ደግሞ እኛ ጋር እንዲመጣ አንፈልግም እነሱም ራሱ ተዛ ፈጣሪ እንዲያጠፋላቸው ነው የምንፈልገው አብሮ መኖር እንጂ ሌላ አሉባልታ ሌላ ወሬ የሌለባት ከተማ ነች ብዬ ነው የምገምተው ስለዚህ አሁንም እግዚአብሔር ይሄንኑ በሰላም እንዲያስቀጥልልን ነው ምኞታችን ስሜ ፋጡማ ደሜ ይባላለሁ እዚህ አገር 54 አመቴ ነው ሙስሊምና ክርስቲያን አብሮ ነው ያለው ይሄን እንዳትረሱ ከጥንት ያለ ነው እ ከጥንት ያለ የነብያችን ጎረቤቶች አሉ አላሁ መሰለ ወሰለ ባሪካ ለ ግማሹ ክርስቲያን ግማሹ ሙስሊም አሁንም ቢሆን አልሐምዱሊላ አብሮ ያኑረ ቻችን አዳማ ውስጥ የነበረን ቆይታ ይሄንን ይመስል ነበር ስላምሮነት ያወራል ወደናንተ ስናደርስ ቆይተናል አብሮነታችንን በማጎልበት ከልዩነታችን ይልቅ አንድነታችን ላይ ማተኮር ይገባናል ፕሮግራሙን እንግዲህ ወደናንተ ሳደርስ ቆየውት እኔ ቤተልሔም አለማየሁ ነኝ በካሜራው በኩል ፍቅረ ማርያም ወገስ ከኔ ጋር ቆይታን አድርጓል ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱልን